ያየሁትን አረ እንዴት ልመለስ ፈርቼ ያየሁትን አሌባና ካፋና ናማሴ እልልታይ ለምንዴቶች ያየሁት አይቼ ኧረ እንዴት ልመለስ ፈርቼ ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሽ ግራ አይገባኝ ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሽ ግራ አይገባኝ የተናገረኝ ያለኝን ሳላይ ፀሐይ አጥልቅ ከቶ በሌላ የተናገረኝ ያለኝን ሳል አዘምርም እንዴ ፀሐይ አጥልቅ ከቶ ያየሁትን ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ ያየሁትን ያየሁትን አይቼ አተ እንዲበል ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ ያየሁትን አይቼ ኧረ እንዴት ልመለስ ፈርቼ የቶር ጭብጨባ ሰምቼ ወጥቻለሁ የተናገረኝ መሃል ላይ ደርሼ ግራ አይገባኝም ሰምቼ ወጥቻለሁ የተናገረኝ ዮርዳኖስ ቢሞላ ግራ የታለ የተናገረኝ ያለኝን ሳላይ ፀሐይ አጥልቅ ከቶ በሌላ የተናገረኝ ያለኝን ሳላይ ፀሐይ አጥልቅ ከቶ ጭንገፋ ጭንገፋ በዘመኔ እኔ እንዳይሠራ እግዚአብሔር አምላኬ ሆኗል ከኔ ጋራ ጭንገፋ በዘመኔ በኔ እንዳይሠራ እግዚአብሔር አምላክ በኔ ተጀመረው ስም የእግዚአብሔር ነው የሚያስተጓጉል እሱ ማን ነው በኔ ተጀመረው ስም የእግዚአብሔር ነው የሚያስተጓጉል የትኛው ሰው አይደለም የተናገረ እግዚአብሔር ነው ትዋሳለያል ሰው አይደለም የተናገረ እግዚአብሔር ነው ትዋሳለያል ተናግሮ ማድረግ እሱ ከቻለ ልቤ በሱ ላይ ዛሬ ታመነ ተናግሮ ማድረግ እሱ ከቻለ ልቤ በሱ ላይ ዛሬ ታመነ ሰው አይደለም የተናገረ እግዚአብሔር ነው ማበሉ ያው ነው ማበሉ ያው ነው እኔ ግን የያዝኩት የአምላኬን ቃል ነው ወጀቡ ያው ነው ማበሉ ያው ነው እኔ ግን የያዝኩት ወጀቡ ያው ነው ወጀቡ ያው ነው ማበሉ ያው ነው እኔ ግን በዓል ፈራሲም ተስም ነው ተስም ነው ማበሉ ያው ነው እኔ ግን ተናግሮ ማድረግ ቤታ ከቻለ ዛሬ በሱ ላይ ዛሬ ታመነ ተናግሮ ማድረግ እሱ በቻለ ልቤ በሱ ላይ ሰው አይደለም በላ ሰው አይደለም የተናገረ እግዚአብሔር ወሳኔ ያለ ሰው አይደለም የተናገረ እግዚአብሔር ወሳኔ ሰው አይደለም ሰው አይደለም የተናገረ እግዚአብሔር ወርዘመ አየራ ዋይለ በዓል ፈራሲም እንደዚ ሰው አይደለም የተናገረ እግዚአብሔር ነው ተናግሮ ማድረግ ጌታ ከቻለ ልቤ በሱ ላይ ዛሬ ታመነ
ተናግሮ ማድረግ እሱ ከቻለ ልቤ በሱ ላይ ዛሬ ታመነ ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ጭንገፋ በዘመኔ በኔ እንዳይሰራ እግዚአብሔር አምላኬ ሆኗል በኔ ተጀመረውስ የእግዚአብሔር ነው የሚያስተማሩኝ እርሱ ማን ነው በኔ ተጀመረውስ የእግዚአብሔር ነው የመጨረሻ በጭብጨባ ሰው አይደለም የተናገረ እግዚአብሔር ሰው ኢየሱስ ይባረክ።